እንኳን ወደ ቻናላችን በሰላም መጣችሁ። ሰላምታችን በእያላችሁበት ይድረሳችሁ። ይህ ፖዚቲቭ ቲንኪንግ ቀና አስተሳሰብ ሲሆን ይቻላል መንፈስን የሚያራምድ ቻናል ነው። እንግዲህ ይህ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ኖቲፊኬሽን እንዲደርሳችሁ የቤል ምልክቷን ቅሊው ማድረግ አትርሱ። እንግዲህ ዛሬ የምናየው በጣም አስተማሪ ታሪክ ነው። በዚህ ዩቲዩብ ቻናል የሚቀርቡ በጣም አስተማሪ ታሪኮች ናቸው። በአጠቃላይ ደግሞ ዛሬ የምናየው አንድ ንጉስ አሉ የተባሉ ጠቢቦችንና አማካሪዎችን ሰብስቦ የጠየቃቸውና የሰጡትን ምላሽ አስተማሪ ነው። እንዳያመልጣችሁ። እንግዲህ ነገሩ እንዲህ ነው። አንድ ንጉስ አሉ የተባሉ ጠቢቦችንና አማካሪዎቹን ሰበሰበና እንዲህ ሲል ጠየቀ። በሁሉም ሁኔታዎች፣ በሁሉም አጋጣሚዎች፣ በሁሉም ቦታዎች እና በሁሉም ጊዜያት የሚሰራ በሐዘንም ሆነ በደስታ ሳገኝም ሆነ ሳጣ ስከብርም ሆነ ስዋረድ በሽንፈትም ሆነ በድል ለሁሉም ጥያቄዎች አንድ መልስ የሚሆን አረፍተ ነገር ስጡኝ። እንግዲህ የጠየቀው አረፍተ ነገር ነው። አንድ አረፍተ ነገር በቀላሉ የማስተውሰው ሚዛኔን የሚያስጠብቀኝ ከልኬ እንዳላልፍ ከልኬም እንዳልወርድ አንዳችሁ እንኳን አጠገቤ ሳትኖሩ ሊረዳኝና ሊመራኝ የሚችል የጠቢብ መመሪያ አንድ አረፍተ ነገር ፈልጋለሁ ብሎ አላቸው። ጥበበኞቹ ሁሉ በንጉሱ ጥያቄ ግራ ተጋብተው ነበር። ረዘም ያለ ጊዜ ወስደው በጥልቀት አሰቡ፣ ተነጋገሩ፣ ተከራከሩ፣ ተመራመሩ። በመጨረሻም አንድ አዛውንት ለሁሉም የሚስብ አንድ ሐሳብ አቀረቡ። ይህንን ሐሳብም ተስማሙበት ሌሎቹ፣ ለንጉሱ ለመግለጥም ተስማሙ። በጽሑፍ አድርገው ለንጉሱ ሰጡ። ንጉሱም ከፍቶ አነበበው። እንዲህ ይል ነበር፣ ይህም ያልፋል። እንግዲህ ንጉሱም ይህን አረፍተ ነገር በወርቅ ቀለበት ላይ አሰርቶ ይህም ያልፋል የሚለውን ጽሑፍ አጽፎበት ማለት ነው ሁሌ ከእጁ ላይ እንዳይለይ አድርጎ በቀለበት መርክ አደረገው። ይህ በእንዲህ እንዳለ ከተወሰነ ጊዜ በኋላ የውጭ ጠላት አገሩን ወረረ። ንጉሱና ሰራዊቱ በድፍረት ተዋጉ። ነገር ግን ውጊያውን ተሸነፉ። ንጉሱ በፈረሱ መሸሽና ማምለጥ ነበረበት። ጠላቶቹ ይከተሉት ነበር። እየቀረቡት እየመጡ እንደሆነ በፍጥነት እየቀረበ ከመጣው የፈረሶች ኮቴ ይሰማ ነበር። እንግዲህ ንጉሱም ሽሽት ላይ ያለ ከፊቱ እልም ያለ ገደል ገጠመው። የመንገዱ መጨረሻ ላይ ቆመ። ጠላቶቹ እየቀረቡት እየመጡ እንደሆነ ከፈረሶች ኮቴ ይሰማ ስለነበረ ከዚህ ደግሞ ገደል ስለነበረ ግራ ገብቶት ቆሟል። እንዳይመለስ ጠላቶቹ፣ ከዛ ደግሞ ገደል፣ የመንገዱ መጨረሻ። ድንገት እጁን ሲያወናጭፍ ቀለበቱን አየ። ይህም ያልፋል የሚል ጽሑፍ። ለአፍታ ተነፈሰ። በዛው ቅጽበት ጠላቶቹ በሌላ መንገድ አልፈውት ሲሄዱ አስተዋለ። ከዛም ከጥቂት ጊዜ በኋላ ተመልሶ ወታደሮቹን አደራጅቶ ወራሪዎቹን ዳግም ገጥሞ ተዋጋ። ድልም ነሳቸው። ከዛም በድል ወደ ዙፋኑ መቀመጫ ተመለሰ። ከዛማ ደስታው፣ ፌሽታው፣
ቀረርቶው ቀለጠ። ሙገሳው በዚህ መሃል የንጉሶች ሁሉ ንጉስ፣ የጀግኖች ሁሉ ጀግና አይበገሬነት ተሰማው። ማንንም የማያሸንፈው ጀግና፣ ማንንም የማያሸንፈው ንጉስ መሆኑን ተሰማው። ድንገት ቀለበቱን አየው። ይህም ያልፋል የሚለውን ጽሑፍ አስተዋለ። እንግዲህ ነገሩ በለስ ቀንቶህ ድል ስታደርግና አገሩን ጠቅለ ስትገዛ ሲዘፈንልህ ሲዘመርልህ ሲጨበጨብልህ ዝናና ክብር ሲዘንብልህ ይህ ሁሉ እንደሚያልፍ አስተውል ማለት ነው። በነገራችን ላይ ታሪኩ ረጅም ነው፣ ግን ዋና ነጥቡ የሚከተለው ነው። ለንጉሱ ወይም ስልጣን ላይ ላሉት ማለት ነው መልእክቱ አሁን እዚህ ጋር ያለው። በየትኛውም የስልጣንና የሀብት ማማ፣ የድልና የዝና የክብር ሰገነት ብትሆን፣ በየትኛውም የስቃይና የመከራ የሐዘንና የጭንቀት የሽንፈትና የውድቀት ጊዜ ላይ ብትሆን፣ ይህም ያልፋል ብለህ ማሰብ መቻል አለብህ። እንደዛ ብለህ ካሰብክ ግፍ አትሰራም፣ ፍትህ አታጓድልም፣ ድሀ አትበድልም፣ ከልክህ አታልፍም። እንደዚህ ዛሬ በዙሪያ ሆነው የሚዘምሩልህ፣ በቁምህ ሐውልት የሚያሰሩልህ፣ የሚያወድሱህ፣ የሚያነክሱህ ክፉ ቀን ሲገጥምህ ቀድመው ሐውልትህን የሚያፈርሱ መሆናቸውን አትዘንጋ። ከዙሪያ ያሉት እንደሚክዱህ የክርስቶስ ታሪክ መመልከት ብቻ ራሱ በቂ ነው። የዓለማችን ንጉሶች ዘላለማዊ የሚመስሉ መንግስቶች ሁሉ አልፈዋል። ካንተም በፊት ሌሎች ነበሩ፣ ካንተም በኋላ ሌሎች ይመጣሉ የሚል ነው ስልጣን ላይ ላለው ለንጉሱ ያለው መልእክት። ለእኛስ ያለው መልእክት ምንድን ነው? እንግዲህ ወዳጄ፣ በሐዘንም ሆነ በደስታ፣ በመከራም ሆነ በችግር፣ በሀብትም ሆነ በድህነት፣ በድልም ሆነ በሽንፈት፣ በስልጣንም ሆነ በውርደት የሚመጣ መከራ ይኖራል። ከዚያ መከራ መውጣት ከፈለግ ይህም ያልፋል ብለህ አስብ። እናም ይህም ያልፋል የሚለውን የህይወት መመሪያ መርህ አድርገህ ያዘው፣ ልክ እንደ ንጉሱ እንደተሰጠው። በጭንቀትህ፣ በችግርህ፣ በሐዘንህ ይህም እንደሚያልፍ፣ በጥጋብህ፣ በደስታህ ይህም እንደሚያልፍ ካሰብክ ህይወትህ መስመር ሚዛኑን አይስትም። እና ይህም ያልፋል የሚለውን አምተም ህይወት መመሪያ አድርገህ ያዘው። የዚህ ጽሑፍ ምንጭ ዚስ ቱ ሻል ፓስ የሚል ሲሆን ሙሉውን በእንግሊዘኛ ማንበብ ከፈለጋችሁ ሊንኩን የዚህ ቪዲዮ ዲስክሪፕሽን ላይ ታገኙታላችሁ። መልካም ንባብ እመኝላችኋለሁ። በሌላ አስተማሪ ቪዲዮ ተመልሼ እስካገኛችሁ ድረስ ሰላማችሁ ይብዛ፣ ማስተዋሉን ይስጠን። ትርጉም በታክዎን